ለዘመናት ደክመው በገነቡት ቤት ውስጥ ያለምንም ሐሳብ መኖር ይፈልጋሉ? ለመኖሪያ ቤቶ፣ ለድርጅቶ፣ ለሪል ስቴት፣ ለመጋዘን ሆነ ለማህበር ቤቶችና ለተለያዩ ግንባታ የጣሪያው ክዳን፣ የቤቱ አለኝታ፣ ሆነታ ቆርቆሮ፣ የቤቱ ጣሪያ ካሁን በኋላ ዛገ፣ ቀለሙ ለቀቀ፣ አፈሰሰ ብለው እንዳይጨነቁ ጥንካሬን ከውበት የተላበሱ በተለያየ ቀለም አማራጭ አሸበረቁ ያላንዳች ስጋት ለዘመናት የሚጠቀሙበት ሆለታ ቆርቆሮ አለለዎት። ሆለታ ቆርቆሮን ሲመርጡ ከውበትና ጥንካሬ ባሻገር ባለብዙ አማራጭ መሆኑ ለየት ያደርገዋል። ለትራንስፖርት እንዳያስቡ ያሉበት ድረስ መተን ለክተን ያለምንም መንግለት እናደርስልዎታለን። አድራሻ ሃሮን ታውር፣ አሸዋ ሜዳ፣ ሆለታ። ለበለጠ መረጃ በ0911269126። ለጣሪያው ክዳን፣ ለቤቶ አለኝታ ማን እንደ ሆለታ። ሆለታ ቆርቆሮና ሚስማር ፋብሪካ እንለያለን።